በዛፖሮዚያ ኒውክሌር ኃይል ማመንጫ ጣቢያ ላይ በመድፍና በሰው አልባ አውሮፕላኖች የታገዘ ጥቃት ተፈጽሟል ሲል የሩሲያ መከላከያ ሚኒስትር አስታወቀ። የአሜሪካ፣ ጃፓንና ደቡብ ኮሪያ ወታደራዊ አባላት ሰሜን ኮሪያና ቻይናን ኢላማ አድረገ ባልስቲክ ሚሳይል ልምምድ ማካሄዳቸውን የአሜሪካ መከላከያ መስሪያ ቤት ይፋ አድርጓል። የአሜሪካና አጋሮቿን ቤዞችን ለማውደም ቻይና 2500 ማይልስ የሚምዘገዘገውንና የኒውክሌርና የኮንቬንሽናል እሳት የሚረጨውን ዴፋ ስድስትን ማጥመዷ ተገለጸ። ሽብርተኞችን ለመዋጋት በሚል ከዘጠኝ ዓመት በፊት ወደ ማሊ ገብቶ የነበረው የፈረንሳይ ጦር ማሊን ሙሉ ለሙሉ ለቆ ወጥቷል። በኬንያ መዲና ናይሮቢ የምርጫ ጣቢያ ኃላፊ የነበረው ግለሰብ ደብዛቸው ጠፍቶ የነበረ ሲሆን ዘግይቶ በወጣ መረጃ ግለሰቡ ሕይወቱ አልፎ መገኘቱ ተዘግበዋል። ወደ በርበር መረጃ ቤተሰቦች እንደምን ሰነበታችሁ? ከላይ የጠቀስኩላችሁን መረጃዎችን በስፋት የማጋራችሁ ይሆናል። ለዚህ ቤተሰብ አዲስ ከሆኑ መረጃው ሲለቀቅ ቀድሞ እንዲደርሰው ሰብስክራይብ፣ ላይክ እና ሼር በማድረግም የነሐሴ 10 ቀን 2014 ዓ.ም መረጃችንን ይከታተሉ። በዛፖሪዚያ የኒውክሌር ኃይል ማመንጫ ጣቢያ ላይ በመድፍና በሰው አልባ አውሮፕላኖች የታገዘ ጥቃት ተፈጽሟል ሲል የሩሲያ መከላከያ ሚኒስቴር አስታወቀ። የሩሲያ መከላከያ ሚኒስቴር ሰርጌይ ሾይጉም በዛፖሪዚያ የኒውክሌር ኃይል ማመንጫ ጣቢያ ደህንነትን ጉዳይ ላይም ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬስ ጋር መክረዋል። ሚኒስትሩ ከጉተሬስ ጋር በስልክ በነበራቸው ውይይትም ያነሱትም ዩክሬን ጣቢያው ላይ ጥቃት መፈጸማም ሩሲያ ላይም ትልቅ ስጋት ፈጥሯል የሚል ነው። በኒውክሌር ኃይል ማመንጫ ጣቢያው ላይ በመድፍና በሰው አልባ አውሮፕላኖች የታገዘ ጥቃት ተፈጽሟል ስትልም ነው ሩሲያ በመከላከያ ሚኒስትሯ በኩል ስሞታ ያቀረበችው። ዩክሬንና ምዕራባውያን ደጋፊዎቿ ደግሞ ሩሲያ ራሷ በምታስተዳድረው ቦታ ላይ ጥቃት እያደረሰች ዩክሬን ትከሳለች በሚል ወቅሷል። አሜሪካና የአውሮፓ ህብረት በጉዳዩ ላይም ከዩክሬን ጎን የተሰለፉ ሲሆን የሩሲያ ወታደር ኃይልም ቦታውን ለቆ እንዲወጣም ጠይቋል። አንቶኒ ጉተሬስ በበኩላቸውም በጣቢያው አቅራቢያ ምንም አይነት ወታደር ኃይል መኖር የለበትም ሲሉ አጽንኦት ሰጥተዋል። ከዚህ ጋር በተያያዘም በአካባቢው ነጻ ቀጠና እንዲቋቋም ጥሪ ማቅረባቸውን አርቲ ዘግቧል። የሩሲያ ውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ የዩክሬን ታጣቂዎች ከኪቭ በሚተላለፍላቸው ትዕዛዝ በኒውክሌር ጣቢያው ላይ ጥቃት እየፈጸሙ መሆናቸውንም ገልጸዋል። ይሁን እንጂም የአውሮፓ ህብረት ጥቃቱን ያደረሰችው ሩሲያ ናት የሚለው ዩክሬን በዓለም አቀፍ የአቶሚክ ኃይል ኤጀንሲ እንዳትከሰስና በፈጸመችው ጥቃትና ባደረሰችው ጉዳት እንዳትጠየቅ ነው ሲሉ የህብረቱን አቋም ኮንነዋል። የዛፖሪዚያ የኒውክሌር ኃይል ማመንጫ በደቡባዊ ዩክሬን የሚገኝ በአውሮፓ ትልቁ ለኤሌክትሪክ ኃይል ማመንጫነት የሚውል በሩሲያ የሚተዳደር ጣቢያ መሆኑን መረጃዎች ያመላክታሉ። ይህ በእንዲህ እንዳለም የአሜሪካ፣ ጃፓንና ደቡብ ኮሪያ ወታደራዊ አባላት የባለስቲክ ሚሳይል መከላከል ልምድ ማካሄዳቸውን ዋሽንግተን አስታውቃለች። ሶስቱ ሀገራት ወታደራዊ ልምዱን ያካሄዱት በሃዋይ የባህር ዳርቻ መሆኑን የአሜሪካ መከላከያ መስሪያ ቤት ይፋ አድርጓል። የሀገራቱ ወታደራዊ ልምድ ሰሜን ኮሪያና ቻይናን ኢላማ ያደረገ ልምድ መሆኑን ፖለቲካ ዘጋቢዎችም እየገለጹ ይገኛሉ። ዋሽንግተን፣ ቶኪዮና ሲውል ወታደራዊ ልምድ ሲያደርጉ ከአውሮፓውያኑ 2017 ወዲህም የመጀመሪያው ሲሆን ሶስቱም ሀገራት ልምድ ካደረጉ በኋላ ጃፓንና ደቡብ ኮሪያ ግንኙነታቸውን ተቀዛቅዞ ነበር። ሁለቱ የእስያ ሀገራት ግንኙነታቸውም የተቀዛቀዘው በታሪካዊ ግጭታቸው ምክንያት ነው ተብሏል። የደቡብ ኮሪያው ፕሬዝዳንት ዮን ሱክ ዮል ስልጣን ከያዙ በኋላ ከጃፓን ጋር ያላቸውን ግንኙነት ለማጠናከር እንደሚሰሩ መናገራቸውም ይታወሳል። ፕሬዝዳንቱ ከዚህ ባለፈም አገራቸው ከአሜሪካ ጋር ያላትን አጋርነት እንደምታጠናክር ገልጸው ነበር። ወታደራዊ ልምዱም የተካሄደው በዚሁ የአጋርነት መንፈስ እንደሆነ ተገልጿል። ሶስቱ ሀገራት ወታደራዊ ልምዱን ያደረጉትም በፈረንጆቹ ከነሐሴ 8 እስከ 14 መሆኑን ፔንታገን አስታውቋል። አሜሪካ በደቡብ ኮሪያና ጃፓን የባልቲክ ሚሳይል መከላከል ልምድ ያደረጉት ሰሜን ኮሪያን ለማስደንገጥ አለመ እንደሆነም እየተገለጸ ነው። ፔንታገን ወታደራዊ ልምዱም የተደረገው የጋራ ጸጥታን ለማስከበርና ዓለም አቀፍ ስርዓትን ለማስከበር መሆኑን ባወጣው መግለጫ ላይ አስፍሯል። ልምድ ያደረጉት ሶስቱም ሀገራት በሶስትዮሽ መረጃ ልውውጥም ስምምነታቸው መሰረትም ታክቲካል ብለው የጠሩትን መረጃ መለዋወጣቸውም ተገልጿል። በሌላ በኩል የሩሲያው ፕሬዝዳንት ቭላድሚር ፑቲን ሀገራቸው ከሰሜን ኮሪያ ጋር ያላትን የሁለትዮሽ ግንኙነት ልታጠናክር እንደምትችል ትናንት መግለጻቸውን በርብር መዘገቡ ይታወሳል። በተያያዘ መረጃም ቻይና ዴፋ 6ን ጠምዳለች። 2500 ማይልስ የሚምዘገዘገውን ዴፋ 6 የኒውክሌርና የኮንቬንሽናል እሳት የሚረጭበትን ሁለት አፎች አሉት።
ገና ቀድሞ ሲሰራም በምዕራብ ፓስፊክና በደቡብ ቻይና ባህር አካባቢ የሚገኙ የአሜሪካና አጋሮቿን ቤዞች አንድ ቀን ቀኑ ሲከፋም ለመደምሰስ እንዲችልም ታልሞ ነው። እሱም ሆነ ሌሎች የቻይና ሰደዶችን በእርግጥ ለአሜሪካ ምቾት አይሰጡም። ለቻይናም የአሜሪካን የታይዋንን እንቅስቃሴና ዙሪያን እየከበበች ፈንጂ የምትቀብርባት ነገር ምቾት እንደማይሰጣት ማለት ነው። ይህ በእንዲህ እንዳለም ሽብርተኞችን ለመዋጋት በሚል ከዘጠኝ ዓመት በፊት ወደ ማሊ ገብቶ የነበረው የፈረንሳይ ጦር ማሊ ሙሉ ለሙሉ ለቆ ወጥቷል። ፈረንሳይ ከዘጠኝ ዓመት በፊት በምዕራብና በመካከለኛ አፍሪካ ሀገራት ጽንፈኛ ቡድኖችን የሽብር ድርጊቶችን እየፈጸሙ በመሆኑና ይህንን ድርጊት ለማስቆም በሚል ነበር ወደ አካባቢው ጦሯን የላከችው። ዋና መቀመጫውን ባማኮ ያደረገውም የፈረንሳይ ጦር ማሊ፣ ቡርኪና ፋሶ፣ ኒጀርና ቻድ ደግሞ ከአምስት ሺህ በላይ የፈረንሳይ ጦር የሰፈረባቸው ሀገራት ናቸው። በኮሎኔል አስሚ ጎይቶ የሚመራው የማሊ ወታደራዊ መንግስት ከፈረንሳይ ጋር መልካም ግንኙነት ባለመፍጠሩ ምክንያትም ሁለቱ ሀገራት በተደጋጋሚ ግጭቶችን አስተናግደዋል። ማሊ በባማኮ የነበሩትን የፈረንሳይን አምባሳደርን ከሀገሯ አባረረች ሲሆን በማሊ የሰፈረው የፈረንሳይ ጦር እንዲወጣም ጠይቃ ነበር። ይህን ተከትሎም ፈረንሳይ በማሊ በሶስት ካምፖች ሰፍሮ የነበረው የፈረንሳይ ጦር በተለያየ ዙሮች ስታስወጣ የቆየች ሲሆን በዛሬው ዕለትም የመጨረሻው ዙር ወታደሮች ከዘጠኝ ዓመት ቆይታ በኋላ ሙሉ ለሙሉ አገሪቱን ለቀው ወጥተዋል። በምዕራብ አፍሪካም የተሰማራው የፈረንሳይ ጦር ዋና መቀመጫውም ከማሊ ወደ ኒጀር መዛወሩን ፍራንስ አራት ዘግቧል። በሳል አካባቢ ሰፍሮ የነበረው የፈረንሳይ ጦር አካባቢውን ለቀው ሲወጣ የአውሮፓ ሕብረት አባል ሀገራት ሌላ ጦር በአካባቢም ሊሰፍር እንደሚችል ፕሬዚዳንት ኢማኑኤል ማክሮን ከዚህ በፊት መናገራቸው ይታወሳል። የማሊ ወታደራዊ መንግስት ከተባበሩት መንግስታት ድርጅት ሰላም አስከባሪዎች ይልቅም የሩሲያ ቅጥረኛ ወታደሮችን በማስመጣት አሸባሪዎችን በመዋጋት ላይ እንደሆነም ይነገራል። ፈረንሳይና ሌሎች ምዕራቢያን ሀገራትም ማሊ ከሩሲያ ቅጥረኛ ወታደሮች ጋር መስራቷን ያበሳጫቸው ሲሆን ከዚህ በፊትም በተባበሩት መንግስታት ድርጅት ስር ከተቋቋመው ሰላም አስከባሪ ተልዕኮ ጦራቸውን በማስወጣት ላይ ይገኛሉ። ይህ በእንዲህ እንዳለም ደብዛቸው ጠፍቶ የነበሩት የኬንያ ምርጫ አስፈጻሚ ህይወታቸው አልፎ መገኘቱ ተገለጸ። ጎረቤት ሀገር ኬንያ ለአምስተኛ ጊዜም የተካሄደውን ፕሬዝዳንታዊ ምርጫ አካሄደች ሲሆን የምርጫውን ውጤት በትናንትናው ዕለት ይፋ አድርጋለች። በምርጫውም የ50 ዓመቱ ዊልያም ሩቶም ለአምስተኛ ጊዜ የተወዳደሩት ራይላ ኦዲንጋን ያሸነፉ ሲሆን የምርጫውን ውጤት መገለጽ ተከትሎም በኬንያ ጸጥታ ስጋት እንዳይከሰት ተሰግቷል። ይህ በእንዲህ እንዳለም በአገሪቱ መዲና ናይሮቢ ባለ አንድ ምርጫ ጣቢያ ኃላፊ የነበሩ ግለሰብ ደብዛቸው ጠፍቶም የነበረ ሲሆን ዘግይቶ በወጣ መረጃ ግለሰቡ ህይወቱ አልፎ ተገኝቷል ሲል ቢቢሲ ዘግቧል። ካሳለፍነው አርብ ዕለት ጀምሮ ደብዛው እንደጠፋ የተገለጸውና ዳንኤል ሞቦሉ የተሰኘው ይህ ግለሰብ በኬንያና ታንዛኒያ ድንበር አካባቢ ባለ አንድ ጫካ ውስጥ ህይወቱ አልፎ መገኘቱን የአገሪቱ ፖሊስ አስታውቋል። የሟች እህቶች ወንድማቸው እንደጠፋባቸው መናገራቸውን ተከትሎ ፖሊስ ባደረገው ማጣራት ግለሰቡ ህይወቱ አልፎ መገኘቱና አስክሬኑ በሁለት እህቶቹ መረጋገጡን ዘገባው አክሏል። ፖሊስ ሟቹ ምርጫ አስፈጻሚ በአካሉ ላይም ለተለያየ የማሰቃየት ጥቃቶች እንደተፈጸሙበት ማረጋገጡንም ገልጿል። ከአንድ ሳምንት በፊት በተካሄደው የኬንያ ፕሬዝዳንታዊ ምርጫ ዊልያም ሩቶ ተቀናቃኛቸውን ራይላ ኦዲንጋን በ50.49% በሆነ ድምፅ ማሸነፋቸውን የምርጫ ኮሚሽኑ ይፋ አድርገዋል። ዊልያም ሩቶም የኬንያ ዋና ከተማ ናይሮቢን በምርጫ ቀደም ብለው ማሸነፋቸውን የአገሪቱ የምርጫ ኮሚሽን አስታውቋል። ዊልያም ሩቶም ተቀናቃኛቸው ራይላ ኦዲንጋን በጠባብ ውጤት ሲመሩ ቆይተዋል። በምርጫ 2 ሚሊዮን ኬንያውያን ተመዝግበው ነበር። በኬንያ የተካሄደው ምርጫ በአብዛኛው መመዘኛ ጥሩ የሚባል መሆኑን የኢጋድ ምርጫ ታዛቢ ቡድን መሪ የሆኑትም የቀድሞ ኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ መግለጻቸውም ይታወሳል። ውድ የበርበር መረጃ ቤተሰቦች ለዚህ ሰዓት ያዘጋጀሁት መረጃ ይህን ይመስላል። ስለተከታተላችሁኝ እያመሰገንኩኝ ትኩስ ሀገር አቀፍና ዓለም አቀፍ መረጃዎች ሲለቀቁ እንዲደርሱም ሰብስክራይብ፣ ላይክ እና ሼር እንዲያደርጉ እያስታወስኩኝ ሀሳብ አስተያየት ካላችሁ ኮመንት ላይ አጋሩን። በሚቀጥለው የመረጃ ጊዜ በድጋሚ እስክንገናኝ መልካም ቆይታም።